በምርጫው ዕለት ዶክተር አብይ ለትግራይ ህዝብ የላከው ጥብቅ መልእክት። ውድ የኑሮ በዘዴ ቤተሰቦች፣ የአምላክ ሰላምና በረከት ለእናንተ ይሁን። ለብዙ ወራቶች በፌዴራል መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ትልቅ የቁርሾና የቅራኔ መነሻ ሆኖ የቆየውና በዛሬው ዕለት እየተካሄደ ስላለው የህወሓትን ክልላዊ ምርጫ አስመልክቶ በርካታ ነገሮችን ይዘንላቸዋል እንበልና ጠቅላይ ሚኒስትር ዶክተር አብይ አህመድ የላኩት ጥብቅ መልእክት ክልሉ ምርጫውን አስመልክቶ ሊያገኝ የሚችለውን ትርፍ፣ የመገንጠል አባዜ እየሰበከ ያለው ህወሓት ምርጫውን ሊያካሂድ የፈለገበትን ሚስጥር፣ የፌዴራል መንግስት በትግራይ ክልል ላይ ሊወስዳቸው የሚችላቸውን እርምጃዎች ምንድን ናቸው የሚሉትን በደንብ ተዘክረዋል። አብራችሁን ቆዩ። አዲስ ፊት ባላየንበት እንደው ድል ገጥሞን በለስ ቀንቶን አዲስ ፊት ስናይ ደግሞ አዲስ ሐሳብ እየናፈቀን እንደ ሰማይ እየራቀን 27 ዓመት ተቆጥረዋል። ይህን በትረ ስልጣን እንደ ጋብቻ ቀለበታቸው በጣታቸው መሃል በመዳፋቸው ውስጥ ቆልፈውት ለአያሌ ዓመታት ሊዘልቁ የተመኙ ቢሆንም ቅሉ በድንገተኛ ታክቲክና ህልም በሚመስል እውነት ባላሰቡት ባልጠበቁበት አቅጣጫ ተበልጠው ከወንበሩ ተንሸራተቱ። ትንሽ ራስ ብዙ ጥይትና ሆድ ያላቸው የህወሓት አመራሮች ደግ ዘመን እንደ ድንገተኛ ጎርፍ መጥቶ እያሳሳቀ ሲወስዳቸው ባይታወቃቸውም ራሳቸውን መቀሌ ከተማ ላይ ሲያገኙት ግን አረጭ እንደነከሰው ገባጣ ፈረስ ይራዡ ይዛብሩ ጀመር። የስልጣን ጥም ስካር ሆኖ ራሳቸው ላይ ቢወጣም መቀሌ ከተማ ላይ ሆነው በቀሉና እንባ ባረገዙ እንባ በሚያንጠባጥቡ እንባም በሚያንደባድቡ አይኖች ቤተ መንግስትን አንጋጠው ከማየት ውጪ በሲና በረሃ ላይ ቆመው ከነአንን ከመመኘት ሌላ አንዳች ፋይዳ ማምጣት ያልቻሉት ህወሓቶች ባልበላውም በትኛው ልድፋው በሚል ክፋት እከደከ ሰይጣን ብለን እስክናወግዛቸው ድረስ በክፋት አክናፎቻቸው ወደ ክፋት ጥግ ሲምዘገዘጉ ከርመዋል። መሽቶ በነጋና አዲስ ማለዳ ባየን ቁጥር ለእኩይ ተግባር ባርነት መግባት የማይታክታቸው ህወሓቶች ዚፑ እንደተበላሸ ሱሪ ሀፍረታቸውን በአደባባይ መግለጥ የማይደክማቸው ቢሆኑም ክብራቸውን ግን በዚህ ነውራቸው ሊቀዳጁት ተመኝተዋል። እናም ከክፋት ፈረሳቸው ላይ ቶሽ ብለው መውረዱን ግን አልቻሉበትም ወይም አልወደዱትም። በተለይ ደግሞ ስልጣን ላይ በነበሩ ጊዜ ጆንያቸው እስኪቀደድ መጋዘናቸው እስኪያፈስ ድረስ በሰበሰቡት ፍራንካ ለተልኳቸው የሚውሉላቸውን የዋሃን በመምረጥ አንዱን ሲጎነትሉ አንዱን ሲደነቁሉ የማን አባት ገደል ገባ በሚል አይነት የልጆች ጨዋታ ብሔርን በብሔር ህዝብን በህዝብ ላይ ቢያስነሱም አገር ለማጥፋት ወገብ ታጥቀው ካራ ስለው ቢነሱም ዳሩ በኢትዮጵያና በኢትዮጵያውያን ላይ ሟርት አይሰራም። ለጊዜው የሚቆይ ከጊዮን ወንዝ የረዘመ ወልጋዳ እጅና ለዘላለም የሚኖር የሚመስል ሸውራራ አይን ባለቤት በመሆናቸው ደግነትን በክፋት ቀልብሰው ያያሉና ኮቪድ-19ን ምክንያት በማድረግ ለሀገርና ደህንነት ሲባል በፌዴሬሽን ምክር ቤት የተወሰነውን ስድስተኛውን ሀገራዊ ምርጫን ከዘጠኝ ወር እስከ አንድ ዓመት ማራዘሙን በይፋ አስታውቆ ሳለ የትግራይ ክልል ግን አሻፈረኝ ብሎ እነሆ ዛሬ ምርጫ እያካሄደ ይገኛል። ይህን ምርጫ ማካሄድ በአንድ በኩል የፌዴሬሽን ምክር ቤትን ውሳኔ አልተቀበለም፣ በሌላ በኩል ህገ መንግስቱ ያስቀመጠውንና ሀገር አቀፍ ምርጫ የማካሄድ ስልጣን ያለው አካል ያልገባበት ቢሆንም ከምንም በላይ ግን ዓለም በአንድ አይነት ራስ ምታት በአንድ አይነት ህመም ተጠፍንጋ ለዜጎቿ አንዳች መላ በምትፈልግበት በዚህ ቅስፈት ህወሓት ግን ለትግራይ ህዝብ በማይበጅ መልኩ ለምርጫ መበጀቱ ከፖለቲካዊ ኪሳራ ባሻገር ለትግራይ ህዝብ እንኳን የማይበጅ ከንቱ የከንቱ ከንቱ ፓርቲ መሆኑን ያሳየበት ነው። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በትግራይ ክልል የሚካሄደውን ክልላዊ ምርጫ እንዴት ይመለከቱታል ተብሎ ለቀረበላቸው ጥያቄ የጨረቃ ቤት ካርታ እንደሌለ ሁሉ ይህም ምርጫ ህጋዊ ያልሆነ ምርጫ ቦርድ የማያውቀው ነው ሲሉ ቆፍጣና ምላሽ ሰጥተዋል። አክለውም የትግራይ ምርጫ እንደ ጨረቃ ቤት ነው የምመለከተው። እዛ ያለው ኃይል ጭንቅላቱ ደርቋል፣ ኪሱ ሲደርቅ ይጠፋል። እኛ የትግራይ ህዝብን በልማት እንደግፋለን እንጂ ጦርነት አናዘምትበትም ሲሉ ከህዝቡ ጎን እንደሆኑ መልእክታቸውን ሰጥተዋል። ሀገራዊ ምርጫ ሲካሄድ እዛ ያለው ቡድን ካልተሳተፈ ፓርላማ መቀመጫ አይኖረውም። ለዚህ ብለን ጦርነት አንከፍትም። ለትግራይ ህዝብ ኮሮናን እንዲከላከል አፍ መሸፈኛን እንሰጣለን እንጂ ውሃ እናስገባለን፣ እድገት እናመጣለን እንጂ የሆኑ ቡድኖችን ለመዋጋት ጦርነት አንከፍትም። እዛ ያለው ኃይል ጭንቅላቱ ደርቋል፣ ኪሱ ሲደርቅ ይጠፋል። በድሮ በሞተ ሀሳብ የሚንቀሳቀስ ነው ሲሉ አጠቃላይ የህወሓት ምርጫ ፍሬ ከርስኪ እንደሆነ አሳይተው የትግራይ ህዝብ ግን የሚረዳ ሊታገዝ የሚገባው እንደሆነ እንጂ ጦርነት ሊከፈትበት ማይገባ መልካም ህዝብ መሆኑን የሚጠቅስ መልእክት አስተላልፈዋል።
ባሳለፍነው ሳምንት የኢትዮጵያ የፌዴሬሽን ምክር ቤት በመጪው ጳጉሜ 4 2012 ዓ.ም ተመረጠ የሚካሄደው የትግራይ ክልላዊ ምርጫ ውጤት የማይጸናና ተፈጻሚነት የሌለው ይሆናል የሚል ውሳኔ ከማሳለፉ ባሻገር ምክር ቤቱ ባካሄደው አስቸኳይ ስብሰባ የትግራይ ክልል የራሱን የምርጫ ኮሚሽን ማቋቋሙ ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን ይጥሳል ብሎ ነበር። ምክር ቤቱ ካስተኳይ ስብሰባው በኋላ ይፋ ባደረገው መግለጫም የትግራይ ክልል የራሱን የምርጫ አዋጅ ማውጣቱ ከኢትዮጵያ ህገ መንግስት ይቃረናል ሲል የገለጠ ቢሆንም ሚስተር አረገዘች ቢሉት ማንን ወንድ ብላ እንዲሉ የኢትዮጵያ ፌዴሬሽን ምክር ቤት የትግራይ ክልል አካሄዳለው የሚለውን ምርጫ እንደ ተካሄደ የማይቆጠር የማይጸናና ተፈጻሚነት የሌለው ነው ሲል ባለፈው ቅዳሜ ያሳለፈውን ውሳኔ የትግራይ ክልላዊ መንግስት ሳይቀበለው ቀርቷል። የትግራይ ክልል መንግስት የፌዴሬሽን ምክር ቤቱ ውሳኔዎች ተቀባይነት የሌላቸውና የትግራይን ህገ መንግስታዊ መብት የሚጋፉ ብሎ በማውገዝ ለምርጫው ሲያደርገው የቆየውን ሽርጉድ ዛሬ አድርሶታል። የትግራይ ኮሙኒኬሽን ቢሮ ምክትል ኃላፊ አቶ ሀዱሽ ካህሱ የትግራይ ምርጫ እውቅና የሚሰጠው ተፈጻሚ የሚሆነውና የሚጸናው በክልሉ መሆኑን ለዶቼ ቬለ እንደተናገሩ የሚታወስ ሲሆን ይህም ለፌደራል መንግስቱ ያላቸውን የክብር ጉድለት ያሳዩበት ነው። ይህ በእንዲህ እንዳለም ምንም እንኳን የውጭ መገናኛ ብዙሃን ጋዜጠኞችና አጥኚዎች ካለፈው ቅዳሜ ጀምረው መቀሌ በመድረስ ምርጫውን የመዘገብ ሥራ መጀመራቸው ባይካድም አራት ጋዜጠኞችን ጨምሮ የትግራይ ክልል ምርጫን ለመከታተል ወደ መቀሌ በአየር ሊጓዙ የነበሩ 12 ሰዎች በመንግስት የጸጥታ ኃይሎች ከጉዞ መታገዳቸው ይታወቃል። ከታገዱት ተጓዦች መካከል የሀገር ውስጥና ውጭ መገናኛ ብዙሃን ጋዜጠኞች ይገኙበት ነበር። ህገወጥ ምርጫ ለተዘግቡ እየተጓዟችሁ ነው በሚል የመንግስት የደህንነት ሰዎች የኤሌክትሮኒክስ ቁሳቁሶችና የጉዞ ትኬት በመንጠቅ አስቀርተዋቸዋል። ይህም እንግዲህ በፌዴራልና በክልሉ መንግስት መካከል ያለው ቅራኔ እስከ መጨረሻዋ ቅጽበት ሲንከባለል መቆየቱ ጉዳዩን በጉጉት እንድንከታተለው አድርጎን ቆይቷል። ይህ ሁሉ ሽኩቻና ይህ ሁሉ ድርድር እንዲሁም ሽምግልና ሁሉ ተዘሎ እነሆ ህወሓት ጨዋታ ፈረሰ፣ ዳቦ ተቆረሰ ተብሎ የሚፈርስ የልጆች ጨዋታን የሚያስመሰግን ከንቱና የማይበጅ እርባና አልባ ምርጫ እያካሄደ ነው። ዕለተ ረቡዕ ጳጉሜ 4 2012 ዓ.ም ከጠዋቱ 12 ሰዓት ጀምሮ እስከ ማታ 12 ሰዓት በሚዘልቀው የምርጫ ስነ ስርዓት የትግራይ ህዝብ ድምጽ መስጫ ካርዱን አንጠልጥሎ ከሞላ ጎደል በየአካባቢው በሚገኙ ጣቢያዎች በመሄድ ድምጹን እየሰጠ ይገኛል። የትግራይ ክልላዊ ምርጫ ዛሬ ጳጉሜ 4 ቀን ተካሂዶ ውጤቱ ከአንድ ሳምንት ገደማ በኋላ መስከረም 3 ቀን 2013 ዓ.ም ተመረጥ ይገለጻል ተብሏል። በምርጫው ስልጣን ላይ የሚገኘው ህወሓትን ጨምሮ 5 የፖለቲካ ፓርቲዎች የሚወዳደሩ ሲሆን ከ2.7 ሚሊዮን ህዝብ በላይ ድምጽ ይሰጣል ተብሎ በሚጠበቅበት በዚህ ምርጫ ከትናንትናው ምሽት ጀምሮ የብስክሌቶች፣ የሞተር ሳይክሎች፣ ባለ 3 እግር ተሽከርካሪዎች እንቅስቃሴያቸው በጊዜያዊነት መከልከላቸውን የትግራይ ጸጥታ አስተዳደር ቢሮ አስታውቋል። ምንም እንኳን የትግራይ ክልል አካሂዳለው ካለው ምርጫ ዙሪያ ጋር በተያያዘ የህገ መንግስት ጉዳዮች አጣሪ ጉባኤ ባቀረበው የውሳኔ ሐሳብ ላይ የፌዴሬሽን ምክር ቤት በዝግ መክሮ በኮሮና ስጋት ምክንያት በአገር ደረጃ ለሌላ ጊዜ እንዲተላለፍ የተወሰነውን ምርጫ በተለይም ክልሉ ለማካሄድ ወስኖ የምርጫ ቦርድ ማቋቋሙ ህገ መንግስትን የሚጥስ ጉዳይ መሆኑ ቢታወቅም ህወሓት ግን በማን አለብኝነት ሁሉን ከውኗልና የፌዴራል መንግስትንና የትግራይ መንግስትን የሁለት እኩዮች ንትርክ ያስመሰለውን ምርጫ ህወሓት ለምን ፈለገው? ነገስ ምን ይዞ ይመጣ ይሆን ብለን እንድንጠብቅ አስገድዶናልና ህወሓት ምርጫውን ያካሄደበት ድብቅ ሚስጥር፣ ቀጣይ የቲፒኤልኤፍ ህልውናስ ምን ይመስል ይሆን የሚለውን እንቃኝ። የህወሓትን የነገ ህልውና በተመለከተ ይህ ምርጫ ከትግራይ ህዝብ ጋር ፈጽሞ መያያዝ የለበትም የሚሉት አንዳንድ ባለሙያዎች የትግራይ ህዝብ በሀገሩ ባለድርሻ ባለቤት ሲሆን እንግዳ በመቀበል አብሮ በመብላት በመጠጣት የሚታወቀው ሰጥቶ የማያልቅበት ማድጋ ጎተራውን አንጠፍጥፎ የሚሰጠው ለጋሱ ቅዱሱ የትግራይ ህዝብ የዚህ ሰለባ መሆን እንደሌለባቸው ይመክራሉ። ቲፒኤልኤፍ ምርጫውን ለምን ማድረግ ፈለገ ለሚለው ጥያቄ አንዳንድ ምሁራን እንዲህ ሲሉ ደረስንበት ያሉትን ሚስጥር ገልጠዋል። ህወሓት ምርጫውን ለማድረግ የተነሱበት ምክንያት ግልጽ ነው። ምርጫው ከመደረጉ በፊት መንግስትን ምርጫ እንዲያካሂድ ለማስገደድ እነሱ ቀድሞ ምርጫ ካላደረግም ብለው አጥብቀው ይዘው በመግፋት አቀነቀኑት። ሌሎች ደግሞ በበኩላቸው ምርጫው የሚራዘም ከሆነ የሽግግር መንግስት የሚለውን ነገር አነስተው መንግስትን ጫና ውስጥ ለመክተት ይታትሩ ነበር። እነዚህ ነገሮች እንደ ማስገደጃ በመያዝ ኢትዮጵያ ውስጥ የሚፈጠር የተለየ ቀውስና ትርምስ ይኖራል የሚለው ታሳቢ አድርጎ የተደረገ ነው። ነገር ግን ያሰቡት ነገር ፍጹም ባልጠበቁት ነገር በመንግስት ቁጥጥር ስር ውሎባቸዋል። ይህ ይከሰታል
ብለው ያልጠበቁት ህዋቶች ያላቸው የመጨረሻ ሙጣጭ ሐሳብ ምርጫ የሚባለው ቲያትራቸው ላይ ተቃዋሚ የሚባል አንድም ፓርቲ አንድም ወንበር እንዳይዝ በማድረግ ምርጫውን አሸንፈው 100% ህገወጥ ፓርቲ መሆን ህልሙን ያሳካል ይላሉ። ነገር ግን ሀገርን በጠብጣለን በዛም መንግስትን ጫና ውስጥ ከተን የስልጣን ረካቡን ድጋሚ እንጨብጣለን ብለው ያሴሩት ሁሉ የመከለሽል ሆኖባቸዋል። በተቃራኒው ይህን ህገወጥ የመሆን መርሃቸውንም እና ከማዕከላዊ መንግስት ያላቸውን ግንኙነት የመበጠስ ሐሳባቸውን ተከትሎ በርካታ ዳፋዎች ሊከሰቱባቸው እንደሚችሉ የሚጠቁሙት ምሁራኑ የበጀትና ከተለያዩ ከሀገር ውስጥም ሆነ በተለይም ከቅርብ ጊዜ ወዲህ ከውጭ ሀገራት ጋር ግንኙነት ለመፍጠር ትር ብትን የሚሉት ሙከራ ሁሉ ገደል የሚገባና ትግራይን ይዞ የመቀጠል አቅማቸው እየተዳከመ እንደሚመጣ ውሎ አድሮም ሰፊው የትግራይ ህዝብ ነፃነቱን የሚቀናጅበት ጊዜ ሩቅ አይደለም ሲሉ ያብራራሉ። ሌሎችም በበኩላቸው ምንም እንኳን ህወሓት ከምርጫው ኪሳራ እንጂ ትርፍ እንደማይኖረው ጠንቅቀው የሚያውቁ ቢሆንም የእነሱ ትልቁ ዓላማ ማዕከላዊ መንግስቱን ትልቅ ቅርቃር ውስጥ በመክተት አብስተው ማዳከምና ራሳቸውን ማጠናከር ስለሚሹ ምርጫውን ባካሄዱ ማግስት የፌዴራል መንግስትን ናላ ለማዞር ሌላ የቤት ስራ ሊሰጡት ሳያስቡ አይቀሩም የሚሉ በርካቶች ናቸው። በዚህም የፌዴራል መንግስቱን አቅምና ጥንካሬ ትዕግስቱንም ጨምሮ በመፈተን ወደ አልሆነ አቅጣጫ የሚገፉ እኩያን ናቸው። ግባቸውም ተመልሰው በቤተ መንግስቱ ግቢ ውስጥ ደግመው ለመግባት የሚያደርጉትን ሩጫ የሚያፋጥን ሴራን መጎንጎን ነው ይላሉ። የነገ መጻኢ ዕድላቸውን አስመልክቶ በህገ መንግስቱ መሰረት የፌዴራል መንግስት የክልል መንግስታት ላይ ጣልቃ የሚገባባቸው ጉዳዮች ላይና የተሰጠውን ስልጣን ስናነሳ በአዋጅ ቁጥር 251 ህዝባር 1993 ላይ በተቀመጡ መመሪያዎች መሰረት የፌዴራል መንግስት ክልሎች ላይ የሰብአዊ መብት ረገጣ የሚደረግ ከሆነ ህገ መንግስቱን የመጣስ ድርጊት ከተከናወነና የመሳሰሉት ረገጣዎች ካሉ የፌዴሬሽን ምክር ቤት የፌዴራል መንግስትን ጣልቃ እንዲገባ ትዕዛዝ የመስጠት መብት አለው። ህወሓትም በግልጽ ከህገ መንግስቱ በተጻራሪ መቆሙን አስመልክቶ ፌዴራል መንግስት ሰራዊት አስገብቶ የክልሉን መንግስት መቆጣጠር፣ ክልሉንም 6 ወራት ያህል በፌዴራል ስር አድርጎ እያስተዳደሩ መቆየት ወይም ከህገ መንግስቱ ጋር በመናበብ ጎን ለጎን ለሚሄዱ አካላት ስልጣን እስከ መስጠት ድረስ ሊሄድ ይችላል ይላሉ። በአጠቃላይ ግን ህወሓት እየሄደ ያለው እርምጃ በደንብ የተጠናና ረጅም ርቀት ለመጓዝ ያለመ ቢሆንም በአሁኑ ሰዓት ግን የራሳቸው መረብ ራሳቸውን ያጠመዳቸው ምስኪን የባህር አሳዎች እየሆኑ መጥተዋል። ውድ የኑሮ በዘዴ ቤተሰቦች፣ የነገው ፀሐይ የነገው እውነት እስከሚዳኘን እንዲህ እንላለን። ህዝብን የመጣል ሴራዎች ይገቱ። ኢትዮጵያን ዝቅ የሚያደርግ በዝቅታ ይለጎም። ሀገርን ግን ካላንዳች ጠባቂ አይተዋትም።